ውጭ ሀገር ላይ ነው ብላት ምን አይነት ስሜት እንደሚሰማት አላ እኔ እኮ በጣም የሚገርመኝ ነገር በጣም ብዙ ሰዎች ውጭ ሀገር ሲባል ለየት ያለ ይመስላቸዋል አለ ውጭ ሀገር እኮ ገንዘብ ነው የሚሰራ እዚህም ገንዘብ ነው የሚሰራ እና ልዩነቱ ምን እንደሆነ ለኔ አይገባኝም ብዙ ሰዎች ውጭ መሄድ በቃ ሌላ ነገር ወይ ደግሞ ሌላ ዓለም ይመስላቸዋል ግን ደግሞ ምንም አይነት ልዩነት የለውም ማለት ነው እዚህም ገንዘብ ነው ተሰርቶ ነው ገንዘብ የሚገኝ እዚህም ደግሞ ተሰርቶ ነው ገንዘብ የሚገኝ እና ምን አይነት አመለካከት እንዳላችሁ ለውጭ ሀገር ወይም ደግሞ ከኢትዮጵያ መውጣት ትልቅ ስኬት እንደሆነ ነው ብዙ ሰዎች የሚያስቡት እና በጣም ይገርመኛል እና ማርክ ከዚህ ሀሳብ ወይም ደግሞ ይህንን ከማድረግ እንድትቆጠብ ስል ከወዲሁ ጠይቃለሁ ለምክንያቱም ለእናትና ለወዳጆች ለአድናቂዎች ስትል ማለት ነው ሰላም ሰላም እንዴት ናችሁ ውድና የተከበራችሁ የቻናል የተከታታዮች እንዲሁም በመላው ዓለም የምትገኙ ውድ ቤተሰቦች እንግዲህ በቅድሚያ ለቻናል አዲስ ሆናችሁ ካላችሁ ሰብስክራይብ ያድርጋችሁ ቤተሰብ ሆኑ እንዲሁም ደግሞ ቪዲዮ ከተመቻችሁ ላይክ በማድረግ አበረታቱ ማለት ነው ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ የማንኛውም ሀሳብ አይቼ እንግዲህ ኮሜንታችሁን አይቼ መመለስላችሁ ይሆናል ማንኛውም ኮሜንት እቀበላለሁ ማለት ነው ምናልባት ከሰው ስህተት አይጠፋም እና ስህተት ልሰራ እችላለሁ ማንኛውም ኮሜንት እቀበላለሁ ጻፉልኝ እንግዲህ ቤተሰብ ወደ ዛሬ ቪዲዮ የመለስላችሁ ማርክ እንግዲህ ከሀገር ለወጣ ነው ኑሮ በጣም አልተመቸኝ ነገሮች ሁሉ ችግሩ ፈተና በሙሉ እየተደራረበብኝ ነው በቃ እና ፈተናዎች ሊያቆሙ ስላልቻሉ በቃ ምንም አይነት መፍትሄ አላገኘሁም እና ያገኘሁት መፍትሄ ከሀገር መውጣት ነው እያለ ነው እና ምን ትልታላችሁ እስኪ እንደኔ እና ሀሳብ አስተያየታችሁ እንደምሰጡ እናንተ ተስፋ አድርጋለሁ እንደኔ ግን ማርክ ምናልባት አሁን አንተ ያለህበት ደረጃ የብዙ ሰዎች ምኞት ነው የብዙ ሰዎች ፍላጎትና በቃ ልሳካላችሁ ብሎ መቼ እንደነሱ እንደሱ በሆን የሚሉት አይነት ደረጃ ላይ ነው ያለህ ምክንያቱም አንተ አሁን ዩቲዩበር ባትሆን ምን አይነት ህይወት እንደምትኖር ኖሮ ታውቃለህ ራስህ የሆነ ድርጅት ውስጥ ተቀጥረ ወይ ደግሞ የሆነ ወይ የ3000 ወይ 4000 ደሞዝተኛ ሆነ ለራስህም በቂ ማለት ለቤተሰብ ማትረዳም ቢያንስ አሁን ባለ ነገር እግዚአብሔር መስገን ብለህ በሀገር ላይ እንድትኖር ነው እኔ የምመክርህ ምክንያቱም የሰው ሀገር ሲባል እንዲህ እንደምታስበው ቀላል አይደለም በጣም ብዙ ፈተናዎች አሉ በዛ ላይ ቢያንስ 16 ሰዓት ሰርተ ነው በትንሹ ገንዘብ የምታገኘው እንደዛ ሆኖ ከቤተሰቦች ከወገን ከዘመድ ርቀህ ጊዜን መስዋዕት አድርገህ በጣም ብዙ ሰዓት ሰርተህ በቃ ወገብ እስኪበጠስ ሰርተህ አሁን የምታገኘውን ገንዘብ ራሱ አታገኝም እና በጣም አሁን ላይ እድለኛ ከሚባሉ ሰዎች መካከል አንዱ እንደሆን እንድታውቅ ፈልጋለሁ ምክንያቱም አንዳንዴ በእጅ የያዙት ወርቅ ከመዳብ ይቆጠራል ይባላል እና አሁን ያለበትን ደረጃ የብዙ ሰዎች ምኞት ነው በቃ እንዴት በየትኛው በኩል መንገድ ተራምደን እንደሱ በሆን ነው ወይም ደግሞ እሱ ያለበት ደረጃ ላይ በደረሰን እያሉ በጣም የብዙ ሰዎች ምኞት ነው እና ይህንን አሁን ያለበትን ደረጃ እንድታመሰግን እግዚአብሔርን በቃ ተመስገን ለዚህ ላደረስከኝ ብለህ እንድታመሰግን እንጂ በትንሹ ነገር እንደዚህ ሆንኩኝ እያልክ አታማረር ማለት ነው ሁሉም ነገር የራሱ የሆነ ህይወት መስመር አለው የራሱ የሆነ አካሄድ አለው ለምሳሌ አንተ በፍቅር ወይም ደግሞ በእንደዚህ አይነት ሪሌሽንሺፕ ባይሳካልህም በሌላው ነገር ስኬታማ ሰው ነህ ገባህ በብዙ ነገር ስኬታማ ሰው ነህ ቢያንስ አንተውን የቤተሰቦችን ህይወት ቀይራል የራስን ህይወት ቀይራል ከበፊቱ ካለህበት አንድ ስቴፕ በጣም ከፍ ብለሃል በቃ ከብዙዎች አሁን ታዋቂ ከሚባሉ ሰዎች ታርታ የምትመደብ አይነት ሰው ሆነሃል ማለት ነው እና እዚህ ለደረስክበት ራሱ እግዚአብሔር ሆይ ተመስገን እያልክ ለተለተ እያመሰገንክ መኖር ሲገባህ እንደዚህ ሆንኩኝ ችግር ተደራረበብኝ ፈተና በዛብኝ ያልክ በትንሹ በአቃቂሩ ነገር ፈጣሪ አታማር ማለት ነው ምክንያቱም እንዳልኩ አንተ ለደረስክበት ደረጃ ብዙ ሰው መድረስ ይፈልጋል በጣም ብዙ ለፍተው ግን ያልተሳካላቸው ሰዎች አሉ እና እን ነገርህን ስላለ ብቻ ፈጣሪ እንድታመሰግንና በቃ ደስተኛ ራስህን ደስተኛ ለማድረግ መሞከር አለብህ በቃ ምክንያቱም በጣም ብዙ ሰዎች ተመርቀው ከደሃ ቤተሰብ በቃ እንደዚህ ተመርቄ ቤተሰቦቼን እረዳለሁ የራሴን ህይወት እቀይራለሁ ብለው ግን ደግሞ አልቻሉም በቃ አልተሳካላቸውም ህይወት አንተ የደረስክበት ደረጃ አልደረሱ በጣም ብዙ ሰዎች አሉ በጣም ብዙ ሰዎች የብዙ ሰዎች ህልም ነው አንተ የደረስክበት ደረጃ ለመድረስ ግን በቃ ያቃታቸው ካቅማቸው በላይ የሆኑ ሰዎች አሉ
ስለዚህ አንተ ደግሞ ባለ ነገር በተሰጠ ነገር እግዚአብሔር መስከን ይያልክ ያመሰገንክ መኖር ነው የሚገባና ደግሞ ያሁኑን መኖር እንጂ ወደፊት ደግሞ ምን አይነት ህይወት እንደሚገጥም ምናልባት እግዚአብሔር የዘገየው ተከክለኛ የራስን የሆነ ፍቅረኛ ያልሰጠህ ወይም ደግሞ የራስን የህይወት አጋር ያልሰጠህ ጊዜው ገና ሊሆን ይችላል ሰዓቱ ገና ነው በቃ ብለህ ማሰብ አለብህ ደግሞ ገና ልጅ ነህ ገና ልጅ ነህ ምናልባት አንተ ብትሆን 24 ወይ 25 በዛ ቢባል 26 ነው ልትሆን ትችልና ከዛ በላይ ትሆናለህ ብዬ አላስብም ስለዚህ ረጋ ማለት ባለህ ነገር እየሰራ ነው እግዚአብሔር ይመስገን ብዙዎች ከሚያገኙት ከኢትዮጵያ ውጪ አሜሪካ ካናዳ ባሉ ሰዎች ልክ ነው የምታገኙት እና ቃለን ብዙዎቻችሁ ዩቲዩበሮች የምታገኙትን በወር ምን ያክል ገቢ እንደምታገኙ እና ቃለና እግዚአብሔር ይመስገን ብለህ ብትኖር ባይነኝ እኔና በትንሽ ነገር አታማርር ምክንያቱም ካንተ በታች ስንት ሰዎች አሉ አንተ ያልደረስክበት ስንት ሰው ያልደረሱ ሰዎች አሉ እና ማርክ ወይም ደግሞ ማርቆስ እኔ እንግዲህ ምልህ እንደዛ ነው እና አታማርር በትንሽ ነገር እኛ ደግሞ ተከታዮች ስኬትን ማየት ደስታን ማየት ነው የምንፈልግ እንጂ በትንሽ ነገር ስታለቀቅስ ምናምን ደስ አይለንም ማለት ለምናገር ብዙዎቹ እንደዚህ ምን ሆኑ በቃ ምን ሆኑ ብለው ተጨንቀው ስለማይ ነው እንጂ ሀዘናቸውን ማየት ማንም ሰው አይፈልግም ግን የሆነ ነገር እንደዚህ ችግር ገጠመኝ ከሀገር ልወጣ ምናምን ስትሉ በቃ ደግሞ ምን ችግር ገጠማቸው ብለው ለማየት ነው የሚመጡ እንጂ የናንተን ሀዘን ወይም ደግሞ የናንተ መከፋት ምናምን አስደስቷቸው አይደለምና እንድታውቅ ነው ምለ መቼም የተንቢ ዩቲዩብ ከፍታላችሁ እንደዚህ ሁላችንም ባታሰማራችሁ ምናልባት አሁን ላይ ምን ላይ ደረጃ እንደምደርስ ምናምን ምን አይነት ህይወት እንደምትኖር መቼም አሁን ላይ መገመት አያቅትም ማለት ዩቲዩበር ባትሆን ምን አይነት ህይወት እንደምትኖር አሁን ላይ ማሰብ ትችላለህ ወደ ኋላ መለስ ብለህ ብትስለው ወይም ደግሞ ያንተ ጓደኞች አብረው የተማሩ አሁን ላይ ምን ደረጃ ላይ እንዳሉ ታውቃለህ መቼምና ስለዚህ ከዛ አንጻር ቢያንስ እግዚአብሔር ይመስገን ተሽለህ ተገኝተሃል ብዬ አስባለሁ ይሄንን ህይወት ወይንም ደግሞ እንደዚህ ሆናለሁ ብለህ ህይወቴ በዚህ መንገድ ይቀየራል ብለህ በጭራሽ አስበው አታውቅም ስለዚህ ቢያንስ እግዚአብሔር ትልቁን ነገር አሳክቶልሃል ለቤተሰቦች ብዙ ነገር አድርጋ ለእናትህ ህይወት እያለች ማድረግ ያለብን ማድረግ ቢሳካልኝ ይሄንን ባድርግላት ብለህ የምታስበው ነገር በእርግጠኝነት ተሳክቶልሃል ብዬ ነው የማስበው ምክንያቱም ብዙ በቪዲዮ ላይም ብዙ ነገር አሳይተህና እናትህን ስታስደስታት በቃ ብዙ ነገሮችን ስታረግላት አይተናል ማለት ነው እና አንተ ለእናትህ ያደረከው ወይም ደግሞ ለቤተሰቦች ያደረከውን ነገር ማድረግ የሚፈልግ ግን ደግሞ ያንተን እድል ያላገኘ በጣም ብዙ ሰው አለ የብዙ ሰው ምኞት አንተ ግን ተሳክቶልሃል ቢያንስ በዚህ ደስተኛ ልትሆን ላደረከው ነገር ደስተኛ ልትሆን በቃ ፈጣሪ ለአንተ ላደረገልህ ጸጋና በረከት ደስተኛ በህይወት ደስተኛ ሆነህ እንድትኖር ነው መሆን የነበረበት እንጂ አሁን እንደዚህ ሆንኩኝ ተከፋውኝ ችግሮች ተደራረቡብኝ ምናምን ባትል እና ደግሞ አሁን አንተ አሁን የምትኖር በሀገር ላይ ነው አዲስ አበባ የምትኖርም ደግሞ ለቪዲዮ ለመስራት ብዙ ሰዎችን ለማግኘት የቅንጥ ኑሮ ነው እንጂ ከቡታጅራ የወጣው ቸግሮ ወይ ደግሞ ሁኔታዎች አልመቻቹል ብለው አይደለም እና አንተ ብቻ ሳትሆን አብርሽም እንደዛው ማለት ነው ከአዲስ አበባ የወጣችሁት የተመቻቸ ኑሮ ለመኖር ብዙ ሰዎች ጋር ለመገናኘት እና ደግሞ ያው አዲስ አበባ ትንሽ ከቡታጅራ ገጽታው በጣም ስለሚያምር ለቪዲዮም ለምንም ደስ ስለሚል እና ደግሞ ያው ዋና ከተማ ስለሆነ በቃ ተመችቷችሁ ዘና ብላችሁ ለመኖር ነው ወደ አዲስ አበባ ሄዳችሁ መኖር የጀመራችሁት እንጂ ቸግሯችሁ ወይም ከፍቷችሁ ተበድላችሁ ከቤተሰብ ተባራችሁ ወይም ደግሞ መራቅ ፈልጋችሁ አይደለም ግን በቃ መርጣችሁት በቃ ይሄ ለመኖር ምቹ ነው ብላችሁ ተቀናጣችሁ ለመኖር ነው አዲስ አበባ ሄዳችሁት እንጂ ለሌላ አይደለም እንደገና እናቴ ምን ትሆናለች ምናምን አልክ አይደል እንዴ ወደ ውጭ የምትሄደው ከኢትዮጵያ ውጭ የምትወጣው ሰርተ ገንዘብ ለማግኘት ነው እንጂ መቼም ውጭም ያለውም ኢትዮጵያ ውስጥ ያለው ገንዘብ ካለ አንድ አይነት ኑሮ ነው የምትኖር እንዲያውም ገንዘብ ኑሮ ሀገር ውስጥ የምትኖረውና ገንዘብ ኑሮህም አሜሪካ የምትኖረው ህይወት ይለያያል እዛ በቃ 24 ሰዓት ማለት ይችላል ደፋ ብለህ ሰርተህ ነው ገንዘብ የምታገኝ እንደገና የሰው ሀገር የሰው ነው እንደፈለክ ተቆራርተህ የምትኖርበት አይደለም ለብዙ ነገር ልትገለል ትችላለህ የምትሰራው ስራ የጉልበት ስራ ነው ምናምን ነገር ሊሆን ይችላል እዚህ እንደምትሰራው
ፈታ ብለህ እዛም ሂጅ ፈታ ብለህ ላትሰራ ወይም ደግሞ ፈታ ብለህ ገንዘብ ላታገኝ ትችላለህ። ብዙዎች ህይወታቸውን ላይቀርጹ ይችላሉ፣ ማለት የሚሰሩትን ስራ ምናምን እንደዚህ ቀርጾ ሚዲያ ላይ ላያሳዩ ይችላሉ። ብቻ ገንዘብ ማግኘታቸውን ነው የውጭ ሰው የሚያሳዩ እንጂ ምን አይነት ስራ እንደሚሰሩ የብዙዎቹ ህይወት አይታይም። ግን የአንዳንዶቹ ደግሞ ስናይ፣ ለምሳሌ አንድ የነቢል ጓደኛ ነበረ፣ እሱ እየቀረጸ የሚለቅ ማለት ነው። እና ምንድነው መኪና ያጥባል፣ እቃ ምናምን ያጥባል፣ ቤት ይጠርጋል ምናምን እንደዛ ብሎ ነው እንግዲህ 20-30 ዶላር እንደዛ እያለ እየሰራ ነው ገንዘብ የሚያገኝ ማለት ነው። እና እዛ ሄደህ ውጭ ሄደህ እንደዚህ አይነት ስራ የወረደ ስራ ነው የምትሰራ፣ ዋናው ገንዘቡን ነው ብለው ሰው የሚያስቡ ማለት ነው። እና ምንድነው ቆም ብለህ ብታስብበት ይሻላል። ከምትወስነው ውሳኔ ከቤተሰቦች ከወገን ዘመድ ሳትርቅ አሪፍ የሚባል ገንዘብ እያገኘ ስለሆነ በደንብ አስብበት። እና ደግሞ ከአንተ በታች ላሉትም ለሞራላቸው አስብላቸው። ምክንያቱም አንተ የደረስክበት ማንም ሰው መድረስ ይፈልጋል፣ ግን ደግሞ በቃ አቅቷቸው ደክሟቸው ትተውታል። እና እንዲያውም በዚህ አጋጣሚ ልመክር የምፈልገው ነገር ብዙዎችንም ብታግዛቸውና ከፍ ብታሳድጋቸው ይቺ መስራት የሚፈልጉትንም ሆነ በገንዘብም የራሳቸውን ስራ መስራት ለሚፈልጉት ሰዎች ረድተህ በቃ አንተ የደረስክበት እንኳን ባይደርሱ ትንሽ በቃ አላል መንቀሳቀሻ ነገር ብታግዛቸው ባይ ነኝ። እንግዲህ ወንድሜ ለዛሬው ይሄን ካልኩ ይበቃል። ግን ደግሞ እንደዚህ አይነት ቪዲዮ ደግሞ እንዳትሰራ ማለት ነው። ምክንያቱም አሁን ያለህበት ደረጃ በቂ ስለሆነ ማለት ነው።